سورة التكاثر مكية وآياتها ثمانية التكاثر بمبالي متطرعوا مكية ورديش مقراف ستهون سمنت عنكس ووشا اللبات السوام اندقوا الدنيا وشوا يسول جوش بزي بمدر لا إيالو وفايدا بسنا بمائرة بنظروش مفكا كرنا موودا درن تتو ودي تفتر اللت بروها لامانا كأننا اكتاچا اندم اللسو اقوانشون اندي استكاكلو ثمكرا اللج የንሳረጉ ቢቀሩ ግን ወደፊት አሳር የሚጠብቃቸው መሆኑን ታሳውቃለች። አልሃኩሙ ተካሱር በገንዘብና በጎሳ መወዳደርና መፎካከር ተቁም ነገሩ አዘናጋችሁና አታለላችሁ ኢላል አላህ Subhanahu Wa Ta'ala hatta zurtumul maqabir መቃብር ዲያችሁ እስከምትጎበኙ ድረስ ወይም ሙታችሁ ወደ መቃብር እስከምትወሰዱ ድረስ ሁልጊዜ ቁም ነገሩን ትታችሁና ረሳችሁ በማይረባው ነገር መፎካከርና መወዳደርን ቀጠላችሁ በማለት ይወቅሳል። ይሄ የተባለበት ምክንያቱ በመካ ከተማ አካባቢ ሁለት ታዋቂ ብሔረሰቦች ነበሩ፣ በኒ አብዲ መናፍና በኒ ሳሚ የሚባሉ። እና እነሱ በጎሳና በገንዘብ እኔ በልጥ እኔ በልጥ የሚል ፉክክርና ውድድር አነሱ። በዛ መልክ እንግዲህ ውድድሩ እየተጧጧፈ ሲሄድ እስቲ ማንነታችንን ለማረጋገጥ ዘራችንንና ንብረታችንን እንቁጠር አሉና መቁጠር ጀመሩ። ሲቆጥሩ አንደኛው ብልጫ አሳየ። የዛ ጊዜ የተሸነፈው ክፍል እኛ የተበለጥነው እኮ ጀግኖች ስለሆን በተለያዩ ጠርሜዳዎች እየተሳተፍን ጎሳዎቻችን ስላለቁብን ነው እንጂ እነሱ ባልቁ ኑሮ ባልበለጣችሁን ነበር አላቸው ይባላል። እነዚህም ደግሞ በተመሳሳይ መልኩ እኛም ብዙ ጀግኖች አልቀውብናል፣ እነሱማ ቢኖሩ ኑሮ የበለጠ ብልጫና ሳይ ነበርና ከፈለጋችሁ መቃብር ሄደን እንቁጠር ተባባሉና ተያይዘው ወደ መካነ መቃብር በመሄድ ይሄ የኔ ወንድም ነው፣ ይሄ የኔ አባት ነው፣ ይሄ የኔ አጎት ነው እያሉ መቁጠር ጀመሩ ማለት ነው። እና ቁጥሩን ሲያጠናቅቁ ቅድም ተበልጦ የነበረው በመቃብር ቁጥር ደግሞ የበላይነትን አሳየ ይባላል። በሌላ መልኩ ደግሞ የሁዶቹም በተመሳሳይ መልኩ የአይነት ፉክክር ከፍተው ነበር። እንደገና የመዲና ኗሪ የነበሩትም ደግሞ በኒ ሐሪታና በኒል ሐሪት የሚባሉ ብሔረሰቦች በጎሳና በገንዘብ እኔ በልጥ እኔ በልጥ የሚል ፉክክር አንስተው ነበርና በዚሁ መልኩ ቁጥርም አካሂደው ነበር ተብሏል። እና ሁሉንም ባካተተ መልኩ ሌላ ስራ አጣችሁና ቁም ነገሩን ረስታችሁ ሰው ከመጥቁ በኋላ ምን ይጠብቀኛል ብሎ የሚበጀውን ነገር ይሰራል እንጂ እንደገና በጎሳና በገንዘብ እኔ በልጥ እኔ በልጥ የሚለው ፉክክር በዚህ በዱንያና በቤታችሁ ያሉትን ነገር መቁጠር አልበቃችሁ ብሎ ብላችሁ ደግሞ መካነ መቃብር እየሄዳችሁ አጥም መቁጠር ጀመራችሁን በማለት ኮነናቸው ማለት ነው። ወይም ለአኺራ ማሰብና መዘጋጀትን ትታችሁና ረስታችሁ አንድ ቀን ቁም ነገር ታሰሩና መልካም ሳትናገሩ ሙታችሁ ወደ መቃብር እስከምትሸኙ ድረስ ተዘናጋችሁ አላችሁ። እና በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala ሰዎችን በሆኑ ባልሆኑ ጉራና ዝና አዘል ነገሮች እንዳይጠመዱና እንዳይታለሉ በዛም ሳቢያ የዘላለም እድላቸውን እንዳያበላሹ አበክሮ ለማሳወቅና ለማስጠንቀቅ የተጠቀመበት አጋጣሚ ነው ማለት ነው። ከላ ሰውፈ ተዓለሙን እና ከዚህ አይነት አጓጉል አስተሳሰብ ብትቆጠቡና ብትታረሙ ይሻላችኋል። ማስጠንቀቂያውን ትኩረት ሰጣችሁ በስራ ላይ ካላዋላችሁት ግን በዚህ መዘዝ የሚያስከትልባችሁን ነገር ወደፊት ታውቁታላችሁ በማለት አስጠነቀቀ። ቱመ ከላ አሁንም ደግሞ ያስጠነቅቃችኋለሁ ከዚህ አድራጎታችሁ ተቆጠቡና ታረሙ። ሰውፈ ተዓለሙን ይህን ማስጠንቀቂያ ሰምታችሁ በስራ ላይ ካላዋላችሁት ግን በዚህ ዛቢያ የሚመጣባችሁን ውድቀትና ውርደት በእርግጥ እንደምታውቁት ነው ወደፊት በማለት አስጠነቀቀ። የመጀመሪያው በዚሁ በዱንያ ህይወት እያላችሁ ለተለያዩ አደጋዎች ትጋለጡ ይሆናል ማለትን ሲጠቁም፣ ሁለተኛው ደግሞ ከሞት በኋላ በዚህ መጥፎ ባህሪያችሁ ላይ እያላችሁ ከሄዳችሁ አሳር ነው የሚጠብቃችሁ ማለትን ይጠቁማል። ከላ አሁንም ደግሜ አስጠነቅቃችኋለሁ ከዚህ ፋይዳ ቢስ ውድድርና ፉክክራችሁ ብትርቁና ብትጠነቀቁ ይሻላችኋል ይላል። ለው ተዕለሙነ ዒልመ ልየቂን ተጨባጭ የሆነውን ቁም ነገር ብታውቁና ብትረዱ ኑሮ በዚህ አይነት ፋይዳ ቢስ ነገሮች ዙሪያ ባልተሳነፋችሁና ባልተታለላችሁ ነበር። ለተረውነል ጀሂም
ይሄን ማስጠንቀቂያን ዋጋ ሰጣችሁ አቋማችሁን ካላስተካከላችሁ በዚህ ሰበብ የተዘጋጀላችሁን የጋማ የጀሃነም ሲኦል በእርግጥ ታያላችሁ። እና እንግዲህ ጀሂም የተባለው ከጀሃነም ስሞች አንዱ ነውና አንድ ጊዜ ከጋማ መብረጃና መወገጃ የለለው አሳረኛ እሳት ይጠብቃችኋል ይሄን ነገር ባትተው ማለቱ ነው። ثم لترونها عين اليقين አሁንም ደግሜ አረጋግጥላችኋለሁ የጀሃነምን ሲኦል በአይን ብሌናችሁ በተጨባጭ መልኩ ታዋታላችሁ። እንደዛሬው በቃል መግለጫ የሚታለፍ ሳይሆን ወደፊት ጀሃነም ጉራና ነራ ልሳኗ እየተወረወረ ደምበኞችን ስጡኝ ይያለች በመታጓራበት ጊዜ ታዋትና ከዛ በኋላ አጓጉል ንዳማና ጸጸት ውስጥ ትገባላችሁና ያ ከመሆኑ በፊት ነው የምነግራችሁና የምመክራችሁ ባላችሁ ይላል። ثم لتسألن يومئذ عن النعيم በዛም ለታዳ አላህ Subhanahu Wa Ta'ala ከሰጣችሁ ጸጋና መልካም ጥሮታ ሁሉ አንድ ባንድ ትጠየቃላችሁና ትመረመራላችሁ ይላል። እና ማለትም እንግዲህ የሰው ልጆች በዚህ ምድር ላይ የመጡት የፈጠራቸውን ጌታ አውቀው ለሱ ታማኝና ተገዥ እንዲሆኑና ለወደፊት ለቋሚ አገራቸው የሚበጃቸውን እንዲሰሩ እንጂ በማይረባ ፋይዳ ቢስ ነገር እኔ በልጥኔ ይሻል ይያሉ ሊወዳደሩና ሊፎካከሩ ዝና ሊለዋወጡ አይደለም ማለት ነው። ይህንን ስተት አውቀው ካረሙ መልካም፣ አልበለዚያ ግን በዚህ የሚከተላቸው መዘዝ እጅግ የከፋ እንደሚሆን ነውና የዛ ጊዜ የትልግባ ቢባል ዋጋ አይኖረውም በማለት አስጠንቅቃቸው ይላል ነብዩ አለይሂ ሰላቱ ወሰለም። ሰዎች ግን ብዙ ጊዜ ይህን ነገር ተደጋግሞ ቢነገራቸውም ሁልጊዜ ከስተቱ ራቅና ፈቅ ማለት አልቻሉም። በተለይ የገንዘብ ጉዳይ ሁልጊዜ የሰው ልጆች መታለያና መደለያ ሆኖ እየቀጠለ ነው የመጣው። በመሆኑም ነቢያችን አለይሂ ሰላቱ ወሰለም የቁል ኢብኑ አደመ ማሊ ማሊ፣ የአደም ልጅ ሁልጊዜ ስለ ገንዘብ ገንዘቤ ገንዘቤ በማለት ይወተውታልና ይስገበገባል። ለመሆኑ ከገንዘቡ በልቶ የተጠቀመበት ወይም ደግሞ ለብሶ የጨረሰው ወይም መጥውቶ ለወደፊት አለይታ ያደረገው ካልሆነ በስተቀር የሰበሰበውና ያከማቸው ሁሉ የሱ ገንዘብ መሆኑን ከየት ነው ያወቀው? ማለት ስራ ላይ ያዋለው እና የተጠቀመበት ካልሆነ በስተቀር የሚሰበሰበውና የሚከማቸው ሁሉ የሱ ሊሆን አይችልም ማለታቸው ነው። እና ከዛ የተረፈው ቢወድም ቢጠላም እሱ ትቶት ይሄድና እንደገና ለወራሽ የሚረማመድ እንጂ የሱ ንብረት አይደለም። ይሄን ቢያውቅ ኑሮ በሱ ሊፎካከርና ሊወዳደርበት ባልተገባው ነበር ማለታቸው ነው። እንዲሁም የአደም ዘር አንድ ሸለቆ ወርቅ ቢኖረው ኑሮ ሁለተኛ ይመኝ ነበር፣ ሁለት ቢኖረውም ሶስተኛም ጨምሮ ይመኝ ነበር በማለት ለገንዘብ ያለውን ከፍተኛ ጉጉትና ስግብግብነት ገልጸውታል። ይህ ሲባል ገንዘብ አያስፈልግም ማለት አይደለም። በመሰረቱ የሰው ልጅ ገንዘብ ያስፈልገዋል፣ ግን ገንዘብ ሁሉን ነገር አይደለም። ገንዘብ ለጊዜው መጠቀሚያና መገልገያ፣ ለመጪና ለዘላቂው ዓለም ደግሞ መሸጋገሪያ ስንቅ እንዲሆን እንጂ እሱን ሁሉን ነገር አድርጎ ማየት አይገባም ለማለት ነው። በሌላም በኩል ነቢያችን አለይሂ ሰላቱ ወሰለም ለሱአሉነ የውመይዲን አንነዒም በሚለው አስታከው ሲናገሩ የውመል ቂያማ በሚሆንበት ጊዜ አንድ ሰው ቢያንስ አራት ነገሮችን ሳይጠየቅ ተኬላው አያልፍም አሉ በሲራጥ ላይ። እነዚህም እንዲናቸው አን ዑምሪሂ ፊማ አፍና፣ እድሜ ሰጥቶት ከሆነ አላህ ያንን እድሜውን በምን እንዳሳለፈው ይጠይቀዋል። እንደገና በተለይ ደግሞ የወጣትነት እድሜ ያሳለፈበትን ነገር በምን መልክ እንዳሳለፈ ይጠየቃል አሉ። وعن علمه ماذا عمل به اوقات ستوت ከሆነ ደግሞ ያንን እውቀት ምን እንደሰራበትና አገልግሎት እንደሰጠም ይጠየቃል። ማለትም የዲንም ሆነ የዱንያ እውቀት አላህ ያዋሰው ሰው በዛ አላህ በሰጠው እውቀት ራሱንና ወገኑን ሀገሩን አገልግሎ እንደሆነና እንዳልሆነ ሳይጠየቅ አያልፍም ማለታቸው ነው። እንደገና ወአማሊሂ ስለ ገንዘቡም ይጠየቃል። ምን አይነት ተሰበው ከየት እንዳፈራው በህጋዊ መንገድ ነው ወይም በህገ ወጥ ተብሎ አንድ ባንድ ይጠየቃል። ወፊማ አንፈቀ እንደገና ደግሞ ካገኘውና ከሰበሰበው በኋላ በምን መልክ እንዳዋለውና እንዳወጣውም ጭምር ይጠየቃል እንጂ እንዲሁ ሰብስቦ በፈለገው መልክ ጨፍሮ ሂዶ በነፃና በቀላሉ የሚታለፍ እንዳልሆነ ይወቅ በማለት አስጠንቅቀዋል ማለት ነው።
ይሲባል ደግሞ ብዙ የተከማቸ ገንዘብ ያለው ብቻ ነው የሚጠየቀው መስሎን እንዳንረዳ ይሄ እንዳልሆነ በሚያረጋግጥ መልኩ ነብያችን ከለታት አንድ ቀን በመዲና ከተማ እቤታቸው ራስ በለለበት ለሊት አደሩ ይባላል ጾማቸው እና ለሊቱ አልነጋሲ እስቲ ወጣ ብዬ ከተማውን ዞር ዞር ብዬ ልምጣ በማለት ይወጣሉ አሰሳ ማለት ነው በሚወጡ ጊዜ ፈቅ ብለው ሲሄዱት አካባቢው ሁለት ሰዎች ተያይዘው እንደዙ ሲዘዋወሩ በሰፈር ውስጥ ያዋቸዋል እናንተ ሰዎች ምንድናችሁ ቁሙ በማለት ያስቆማቸዋል ሲሄዱ ጊዜ አቡበክርና ዑመር ሆነው ተገኙ ረዲየላሁ አንሁማ እናንተ በሁኑ ሰዓት ምን አወጣችሁ ብለው ጠየቋቸው ምንም የወጡበትን ምክንያት ለመንገር እንኳን ደስ ባይላቸው ነብዩን መልስ መስጠት ግዴታ ነውና ራት አልበላንም ነበርና ለሊቱ ሲረዝም ጊዜ እስቲ ዝም ብለን ከምንቀመጥ ዘወር ወር ብለን እንምጣ ብለን ጊዜውን ለመሸኘት ነበር የወጣ ነው አሏቸው እነሱ ደግሞ በበኩላቸው አዝረው እርሰዎት ለምን ወጡ ባሁን ሰዓት ሲሏቸው እናንተን ያወጣው ነገር ሳይሆን አይቀርም ምንንም ያወጣኝ በማለት ነገሯቸው ከዚያ ነብዩ አለይሂ ሰላቱ ወሰለም በጣም ተሰማቸው እነዚህ ሁለት ግለሰቦች በመካ ከተማ ያሉ በሀገር የታወቁና የተከበሩ ባለጸጋዎች የእንግዳ መግቢያዎችና ወገን አስተናጋጆች የነበሩ ሰዎች በዚህ በዲን ምክንያት ሰው ሀገር ተሰደው ሄደው የዕለት ራት አጥተው እንደዚህ በራብ እየተቆሉ ነው በማለት በጣም አዘኑና እስቲ ወደ አንድ ቦታ ነህር ተከተሉኝ አሉና የዛሬውን ራት እንኳን ላብላቸው በማለት ወደ አንድ ቦታ ሊወስዷቸው ፈለጉ እና ተከትለዋቸው አንድ አንሷሪ ሷሃቢ ቤት ሄዱ በር ቆፈቆፉና አሰላሙ አለይኩም አሉ መልስም ይሰጥ አልተገኘም ደግሞ አሰላሙ አለይኩም አሉ ሶስተኛም ደገሙ ዝም አሏቸው ሰዎች የሉም መሰል አሉና መለስ ብለው ሲሄዱ ሴትዮ በሯን ከፈተችና አራለኑ ቶሎ በማለት ጠራቻቸው ታዲያ ለምንድነው ሰላምታ ማትመልሱ ሲሏቸው የርሰው ድምጽ መሆኑን አውቄ አሰላሙ አለይኩም የሚለውን ቃል ደጋግመው በእኛና በበተሰባችን ላይ እንዲያቀርቡልን በመፈለግ እንጂ ሳልሰማ ቀርቼ አይደለም ሁን ብዬ እንድትደግሙ ፈልጌ ነው እንጂ አለን በማለት መለሰች ከዛ በሩ አካባቢ አንድ ዛፍ ነበረች እዛች ዛፍ ስር ምንጣፍ አነጠፈችላቸው ባለቤትሽ የታለ በሚሏት ጊዜ እሱማ ቀቃዛ ውሃ ሊያመጣ ወደ አትክልቱ ሂዷል ተትንሽ ጊዜ በኋላ ይመጣል በማለት እንዲጠብቁ አደረገቻቸው እዛ ቁጭ ብለው እየተጨዋወቱ እያሉ ሰውየውም እንደተባለው ቀቃዛ ውሃ ይዞ መጣ ሲያያቸው በጣም በደስታ ፈነደቀ እና በዛሬው ዕለት በምድር ዓለም ቢፈለግ እንደኔ የተከበረ እንግዳ ቤቱ የመጣለት ሰው አይገኝም አለ ይባላል ከዛ ወዳውኑ ያንቀቃዛ ውሃ ተገባቸው አስቀመጠላቸውና መቼም በበረሃ ሀገር የመጀመሪያ ምግብ ውሃ ነውና ከዛ ቶሎ ወደ ጓሮ ሩጦ በመሄድ ያፈራ ተምር ነበረው ያንን አንዱን ዘረረት ቆረጠና የተለያዩ ጣዕምና መዓዛ ያለው ተምር ይዞላቸው መጣ ማለት ነው ዘንባባው እና ይሄ ተምር እንግዲህ ሲያፈራ በአንድ ደረጃ አይደለም ያፈራው አንዴ ቀደም ብሎ አንድ የሚበስል አለ የሚጎመር አለ ደግሞ እንደገና እንጭጭም ይሆን አለ ያ ለእያንዳንዱ የራሱ የሆነ ጣዕምና መዓዛ አለውና ያንን አይነት እንግዲህ ተምር አምጥቶ በሉ ብሉ ብሎ ጋበዛቸው እነሱን ይሄንን እንግዲህ ስራ ከሰጣቸው በኋላ ወዳውኑ ቢላውን መዝዞ ወደ ጋጥ በመህር ደግሞ አንድ ፍየል አረደላቸውና ባስጨቋይ ያንን ጠብሶና ወዳውኑ መረቀቅሎ አመጣላቸው ስጋ መረቅ አገኙ ማለት ነው ከዛ ይሄንን እንግዲህ መስተንግዶአቸውን በልተውና አጠናቀው በሚያበቁ ጊዜ ተመልሰው ሲሄዱ ነብያችን አለይሂ ሰላቱ ወሰለም ለተሳሉና አንሃደ النعيم يوم القيامه አሁን ከቤታችሁ ሚላስ የሚቀመስ ጠፍቶ በራብ አንጀታችሁ ታቅፎ ወጣችሁ ነበር አሁን ግን ይሄው ባላስባችሁት መልኩ በዚህ በወንድማችን አማካይነት አላህ የተለያዩ ምግቦችን እንድትመገቡና እንድትጠግቡ አድርጓችኋልና ይህችም ውለታ ሳትቀር ትጠየቁባታላችሁ መልቂያማ መልሱን እንግዲህ አዘጋጁ በማለት አሳስቧቸው ይላል እንግዲህ ሰው ጎረቤት ቤት ሄዶ የተሰጠውን ጉራሽ እንኳን የሚያስጠይቀው ከሆነ እድሜ ልኩን አላህ Subhanahu Wa Ta'ala የሞላ የደላ ሀብት ሰጥቶት ያንን ሀቁን ያላደረሰ ሰው ጥያቄው ምን ያህል እንደሚከብድበት የሚያሳይ የሆነ ግልጽ ሐዲስ ነው ማለት ነው። እዚህ ላይ ደግሞ መገንዘብ የሚገባን እነዚህ ሁለት ግለሰቦች በመካ ያሉ ምን ያህል የታወቁ ባለጸጋዎችና ከበርቴዎች እንደነበሩ ይታወቃል። ለእስልምና ሲሉ ቤታቸውን ንብረታቸውን ሀገራቸውን ሰውተው የለት ጉርስ እስከማጣት ድረስ ሄደው አላህ Subhanahu Wa Ta'ala
በመጨረሻ እንግዲህ ምን ደረጃ ላይ እንዳደረሳቸው ያሳያል። ዱንያ ቁም ነገር ያላስ ነገር ብትሆን ኑሮ ለነዚህ ሰዎች እንዲህ አይነት ፈተና አያመጣባቸውም ነበር። እነሱ ግን በቆራጥነት በመወጣት አላህ Subhanahu Wa Ta'ala ይህንን አይነት እንግዲህ እድልና አርአያነትን ለኡመት እንዲያሳዩና እንዲያስተምሩ አስቻላቸው። ስለዚህ ማንኛውም ሙእሚን የሆነ ሰው ልብ ማለት የሚገባው ይህች ዱንያ የወዳጅና የጥላት መለያ አለመሆኗን ነው። አላህ Subhanahu Wa Ta'ala ዱንያን ሰዎችን ስለወደዳቸው አይደለም የሚሰጠው ወይም ደግሞ የሚነፍጋቸውም ስለጠላቸው አይደለም። ዱንያ ባጋጣሚ ለማንም ሰው ልትሰጥ ትችላለች ማለት ነው። እሷ በመትገይ ግዜ እንዴት አድርጎ እንደሚጠቀምና እንደሚገለገል ማወቅ ላይ ነው ቁም ነገሩ። ስለዚህ ነብያችን አለይሂ ሰላቱ ወሰለም ሰው በሚሞትበት ግዜ ሶስት ነገሮች ወደ መቃብር አጅበውትና ሸኝተውት ይሄዳሉ አሉ። እዛ ከደረሱ በኋላ ሁለቱ ተተውት ይመለሱ አንዱ ብቻ እሱ ጋር ይቀርለታል አሉ። እና ሁለቱ ሸኝተው የሚመለሱት ምንድናቸው? መጀመሪያ ገንዘቡ፣ ንብረቱ፣ ስራው ናቸው አጅበውት የሚሄዱት። እና ገንዘብና በተሰብ የተባሉት ወዳጅ ዘመድ ሳይቀር እዛ ለስራውና ለችግሩ አጋልጠው ሲመለሱ ከፋም በጀም እሱ ጋራ የሚቀረው ስራው ብቻ ነው። ስለዚህ ዱንያንና ገንዘብን እንደ ትልቅ ነገር አድርጎ ተመታለልና ከመዘናገር እዛች መጥፎና አደገኛ ቦታ ላይ ተጎኑ ሊገኝ የሚችለውን መልካም ስራ መስራቱ ላይ ነው ማትወር የሚገባው ነው የሚለው። እና ስለዚህ ማንኛውም የሰው ልጅ እንግዲህ ይህች ዓለም አታላይና አዘናጊ መሆኗን አውቆ በተገኘው ድልና አቅም ሁሉ ለዛኛው ዓለም በትጋትና በንቃት መስራትና ራሱን ማዘጋጀት እንዳለበት ያስገነዝበናል ማለት ነው።